ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝዝት ይበልልኝ። እንደ ሀይሜና ብሩኬ ደስታችሁ ሙልትልት ይበል በቤታችሁ ማለት ነው። ዛሬ ሀይሜና ብሩኬ ታርቀዋል። ብሩኬን በጣም ደስ ብሎታል። ከካሜራ ጀርባ ደግሞ ፍጽ ያለ ዛሬ ቀራጺው ፍጽ ነው። እንግዲህ ስራውን ከወደዱትና አሪፍ ከሆነ በዚሁ ይቀጥላል ማለት ነው። ፍጽ ከዛ እየቆየ አሁ እንግዲህ በሌላ ስራ ይመጣል ማለት ነው። ለማንኛውም ሀይሜ ዛሬ የሆነ ነገር ስትሰምች ይቻላሉ በመካከላችን ገብታችሁ ለማለያየት በጣም የምትሞክሩ እና ጠላቶቻችን በጣም ብዙ እንደሆናችሁ አይቻለውኝ ብላለች ሀይሜ። እና እኔና ብሩኬ ደግሞ መቼውንም አንለያይም፣ መቼውንም አንጣላም። ግን በጣም ብዙዎች በያችን ክፍተት አይታችሁ ብዙ ነገር ለማድረግ ሞክራችኋል፣ መቼውንም አይሳካላችሁም እያለች ነበር ሀይሚሻ ማለት ነው። ሀይሚሻ አንቺ ነሽ የጀመርሽው መንገዱን፣ አንቺ ባትጀምሪው ኑሮ ማንም እንደዚህ ነው እንደዛ ነው አይልም ነበረ። አዎ በሰሞኑ ቪዲዮ በጣም ብዙ ሰው ብዙ ሀሳብ ሰጥቷል። በዛ በጣም ብዙ ሰው የራሱን አመለካከት፣ የራሱን ሀሳብ፣ የራሱን አስተያየት ሰጥቷል። ለእያንዳንዱ ሰው የመሰለውን አስተያየት መስጠትና ሀሳብ መናገር ደግሞ በሰራችሁት መሰረት መብቱ ነው ማለት ነው። ግን ያችን ክፍተት ተጠቅማችሁ እኛን ለማለያየት ወይም በመካከላችን ለመግባት የምትሞክሩ ብዙ ጥላቶች እንዳላችሁን አይቻለሁም። እንደዛም ሆኖ ደግሞ ብዙ በጣም ብዙ ብዙ መልካሞች እንዳላችሁም አይተናል እና በጣም አዝኛለሁ። ያው መጥፎ ነገር ላሰባችሁት አዝኛለሁ። እኔና ብሩኬ ግን በፍጹም በፍጹም አንለያይም ብላለች። ብሩኬ ደግሞ በጣም ደስ ብሎታል። እንግዲህ ያው ባንቺ መጨከንበት ምንም አንዳች ምክንያት የለኝም፣ ስለዚህ እወድሻለሁ፣ አፈቅርሻለሁ ብሏታል ማለት ነው። ቀለበት አስሮላታል፣ ቀለበት አስሮላታል። በቃ ካሁን በኋላ አንለያይም ብሎ ቀለበት አስሮላታል። ዛሬ እንግዲህ በቃ ፍቅሩን ገልጾላታል ማለት ነው። ቤተሰብ እንኳን ደስ ያላችሁ። ይህን ቪዲዮ ላይክ አድርጉት።